ሰላም ጤና ይስጥልኝ ኢዮብ ሳይ ነኝ የምሰሶ ቴክ ቲፕስ ነው ዛሬ ይዤላችሁ የቀረብኩት ፕሮግራም እንዴት ዴስክቶፕ ኮምፒውተራችሁ ላይ ወይንም ደግሞ ላፕቶፓችሁ ላይ ዌብካም ሳያስፈልጋችሁ በስልካችሁ ብቻ በመጠቀም ቪዲዮ ኮል ማድረግ እንደምትችሉ ይሆናል ለዛሬ እኔ ስካይፕ ላይ እንዴት ቪዲዮ ኮል ማድረግ እንደምትችሉ አሳያችኋለሁ አብራችሁኑ ነው ስለዚህ የሚያስፈልጉ ነገሮች አሉ የመጀመሪያው የስልክ ኬብል ይሆናል ሌላው ደግሞ DrodCam የሚል የሶፍትዌር አፕሊኬሽን እና የሞባይል አፕሊኬሽን ይሆናል በመጀመሪያ እንዴት የኮምፒውተር አፕሊኬሽናችንን መጫን እንደምንችል አሳያችኋለሁ በመቀጠል ስልካችን ላይ እንዴት መጫን እንደምንችል አሳያችኋለሁ በመጀመሪያ ዴስክቶፓችሁ ላይ ትመጡና Google ላይ DrodCam for desktop ብላችሁ ትጽፋላችሁ ማለት ነው ከዛ በመጀመሪያ የሚመጣላችሁ ሊንክ አለ እሱ ሊንክ ክሊክ ታደርጉታላችሁ እሱ ሊንክ እኔ ዲስክሪፕሽን ላይ ከታች አስቀምጥላችኋለሁ እዛ ሄዳችሁ ማግኘት ትችላላችሁ እዛ ላይ የሚመጣላችሁ ሁለት አማራጮች አሉ የመጀመሪያው ለዊንዶውስ ሲሆን ሁለተኛው ለአይኦኤስ ነው እኔ የምጭነው ለዊንዶውስ ስለሆነ ዊንዶውስን ዳውንሎድ አደርጋለሁ ማለት ነው ዳውንሎድ አደርገውና ዳውንሎድ አድርጌ ከጨረስኩ በኋላ ኢንስታል አደርጋለሁ እኔ ኦሬዲ ኢንስታል ስላደረኩት ኢንስታል ማድረግ አይጠበቅብኝም እናንተ እሱን አድርጉ ከዛ በመቀጠል ስልካችን ላይ እንዴት መጫን እንደምንችል አሳያችኋለሁ ስልካችን ላይ ፕሌይ ስቶር እንገባለን ፕሌይ ስቶር ከገባን በኋላ DrodCam ብለን እንጽፋለን ማለት ነው DrodCam ብለን ከጻፍን በኋላ የምትመጣላችሁ እቺ አፕሊኬሽን አለች እቺን አፕሊኬሽን ኢንስታል ታደርጓታላችሁ እኔ ኢንስታል ስላደረኳት አፕዴት አድርጋት ነው የሚለኝ ስለዚህ እናንተ ኢንስታል አድርጓት እሱን ከጨረሳችሁ በኋላ ቀጥታ የምታደርጉት ኮምፒውተራችሁ ላይ ትመጡና DrodCam የምትሏን አፕሊኬሽን የኮምፒውተራችሁን ትከፍቷታላችሁ ከዛ በኋላ ስልካችሁ ላይ ትመጣላችሁ ስልካችሁ ላይ DrodCam የምትሏን ትከፍቷታላችሁ እዚህ ጋር የምታዩት ቁጥር አለ ዋይፋይ አይፒ የሚለውን አድሬስ እሱን እዚህ ጋር ዲቫይስ አይፒ የሚለው ጋር ጽፎታላችሁ ከእንደገና ከታች DrodCam ፖርት ብሎ የጻፈው 4748 እሱ DrodCam ፖርት የሚለውን እቺን ክሊክ ታደርጓታላችሁ እዚህ ጋር የምትመርጡት እቺኛው የዋይርለስ በተኗ መንካት አለባችሁ በመጀመሪያ እሱን ከነጋችሁ በኋላ ነው ይሄን የምትሰሩት ከዛ በኋላ ስታርት በተን የምትሏን ትጫናታላችሁ ማለት ነው እሱን ከጨረሳችሁ በኋላ እኔ ዛሬ ማሳያችሁ እንዴት ስካይፕ ላይ መጠቀም እንደምትችሉ ነው ቀጥታ ስካይፓችሁን ትከፍታላችሁ ስካይፓችሁን እኔ ስካይፕ ላይ ሳይን አፕ አድርጌ ሎጊን አድርጌያለሁ ሳይን አፕ አድርጋችሁ ሎጊን ካደረጋችሁ በኋላ ይሄ ፔጅ ይመጣላችኋል እዚህ ፔጅ ላይ ስታርት ኮል የሚለውን በተን ትጫናላችሁ ስታርት ኮል የሚለውን በተን ስትጫኑ በዚህ መንገድ ይመጣላችኋል ማለት ነው ስለዚህ እንዴት ዛሬ ዌብካም በሌለው ኮምፒውተር ላይ እንዴት ስልካችንን በመጠቀም ማየት ስልካችንን በመጠቀም እንዴት ቪዲዮ ኮል ማድረግ እንደምንችል አሳይቻችኋለሁ እናንተ በሚቀጥለው ፕሮግራም ላይ ይቅርበልን ብላችሁ የምታስቧቸውን አዳዲስ ሐሳቦች ታች ኮሜንት ላይ አስቀምጡልኝ በሚቀጥለው ፕሮግራም ስመጣ ተዘጋጅቼበት እመጣለሁ ሰብስክራይብ ማድረግ እንዳትረሱ